በመድረክ ደረጃ ተነጋግረን ትናንት ያዘም መግለጫ ልከናል። የላግኖ ያዘም መግለጫም አንድ ነፍሳቸውን ይማር ለቤተሰቦቻቸው ጽናቱን ይስጣቸው የሚል ነው። ሁለተኛ በተቻለ መጠን አማራሩን የተረከቡ ሰዎች ለሁላችም የሚተውን ኢትዮጵያ እንድትፈጠር ሀገሪቷ ወደ ብሔራዊ እርቅ መንገድ እንዲመሩ መልእክታችን አስተላልፈናል። የመላ ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዝዳንት አቶ ወንድማገኘሁ ደነቀ እንግዲህ በአገራችን ላለፉት 21 አመታት ሲመሩት የነበረው ጠቅላይ ሚኒስትር አርፈዋል። ይሄ የሰው ልጅ እጣ ነው። ከዛ በኋላ ግን ዋናው ነገር የሀገር ጉዳይ ነው። ከዚህ በፊት ብዙ ችግሮች ተከስተዋል። ስለዚህ ይሄን ተከትሎ ኢህአዴግ አንድ አማራጭ ሊጠቀም ይገባል ነው የምንለው። እኛ ያቀረብነው ጥሪ አጠቃላይ ሁሉን ያቀፈ ኮንፈረንስ እንዲጠራ ነው። ያ ኮንፈረንስ እንግዲህ ፓርቲዎችን እና ሀገራችንን ህዝብ ሰላም አንድነትና አድገት ወደፊት ሊያስቀጥል በሚችል መልክ መቀጠል አለበት ነው የምንለውኛ። እና በአጠቃላይ ከግለሰብ ይልቅ ሀገራዊ የሆነውን ነገር መፍትሄ ልናገኝለት ይገባል እያልን ነው። እና የደረሱትን ችግሮች የሚፈታ ሁሉን ያቀፈ ኮንፈረንስ ፓርቲዎች ብቻ አይደሉም፣ ሁሉንም ምሁራንን፣ ሌሎችንም የሲቪክ ማህበራትን በአጠቃላይ ሀገር ውስጥና ውጭ ሀገር ያሉት ሁሉ መክረው ኢትዮጵያን ከዚህ በኋላ ወደ ሰላም አንድነትና ልማት ወደፊት የሚያራምድ አቅጣጫ ሊቀየስ ይገባል ነው የምንለው። ከዚህ በፊት የነበረው ችግር አሁን ትተን አንድ እርምጃ መሄድ አለብን የሚል ነው። ከዛ ጋር የተያዘ መግለጫ ነው ያወጣነው። የአረና ትግራይ ሊቀመንበር አቶ ገብሩ አስራት፣ እኔ በበኩሌና እንዲሁም የአረና አባላት በጠቅላይ ሚኒስትር መለስ ዜናዊ ሞት ምክንያት የተሰማንን ሀዘን በተደጋጋሚ መግለጫ ሰጥተናል። ሆኖም አልፎ አልፎ መግለጫው በመንግስት ሚዲያዎች የተላለፈ አይደለም። እኔም በግሌ ከጠቅላይ ሚኒስትር ጋር የ16 ዓመት ያህል በትግል አብረን ኑሮናል። እንዲሁም በመንግስት ስራም ለ10 ዓመታት አብረን ቆይተናል እና በግሌም በፓርቲም ስም የተሰማኝን ሀዘን ለመግለጽ እወዳለሁ። በዚህ አጋጣሚ ለቤተሰቦቻቸው መጽናናትን እመኛለሁ። ይህን ካልኩ በኋላ ግን በተለይ ለቀሪው ጓደኞቻቸውና ለፓርቲያቸው የማስተላልፈው ነገርም ይኖረኛል። ይኸውም ኢትዮጵያ በብዙ ችግሮች የተደበደበች አገር ነች። ኢትዮጵያ የህግ የበላይነት በሚገባ የተከበረባት ሀገር አይደለችም። የዲሞክራሲና የሰብአዊ መብቶች ጥሰት ይታያል። ስራ አጥነትና የኑሮ ውድነቱን በጣም ከፍተኛ ነው። ድህነት ተንሰራፍቷል። እነዚህ ዘርፈ ብዙ ችግሮች ለመፍታት ኢህአዴግ ከማንኛውም ጊዜ በልበ ሰፊነት በኢትዮጵያ ውስጥ ያገማናል ከሚሉ ዜጎች ጋር ወይ ባለድርሻዎች ጋር መነጋገር ይኖርበታል። ከዚህ ተነስቶም በሀገራችን ብሔራዊ ውይይትና መግባባት እንዲኖር እንፈልጋለን እና አረና እኔም በግሌ ለዚህ በሀገሪቱ የሚፈጠረው መግባባት እና ብሔራዊ ውይይት ዝግጆች መሆናችን እንገልጻለን። ይሄ ነው ባጭሩ ለማለት እንፈልገው። የኦሮሞ የምክክር መድረክ ወይም ኦሮሞ ዲያሎግ ፎረም የውጭ ጉዳይ ተጠያቂና ቃል አቀባይ አቶ ሌንጮ ባቲ፣ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም ማለፍ እንደ አንድ ፍጡር እንደ አንድ ሰው የእሱ ሞት የሚያስደስተን ነገር አይደለም። ነገር ግን በእሱ አገዛዝ ስር የኦሮሞ ሕዝብ ለ21 ዓመታት ትልቅ እንግልነት፣ መታሰር፣ መሰደድ፣ መገደልና ብዙ ብዙ ችግሮች፣ የመብት ማጣት ችግሮች ደርሰውበታል እና በዚህ እልፈት እኛ የምንለው ይቺ ሀገር ኢትዮጵያ ብዙ ጊዜ ብዙ እድሎች መጥተው ብዙ እድሎችም አምልጠዋታል በመሪዎች ግትርነት የተነሳ እና በዚህ አጋጣሚ እኛ የምንለው የሚያስደስተ ነገር የስርዓት ለውጥ ኖሮ የኦሮሞ ህዝብና ሌላ የኢትዮጵያ ህዝቦች ከጭቆና ተላቀው ዲሞክራሲ፣ ነጻነትና እድገት ሲጎናጸፉ ነው የምንደሰተው እና በዚህ አጋጣሚ እኛ የምንለው ይህ ጊዜ ይህ አጋጣሚ ያለፈውን አካሄድ ወደኋላ መለስ ብሎ በመመልከት ይህ አስከፊ አካሄድና በብዙ የኢትዮጵያ ህዝብ ተቃውሞ የገጠመው መንግስት እያደረሰ ያለውን ስህተት አስተካክሎ ቆም ብሎ ራሱን አይቶ እንዴት ይቺ ሀገር ወደፊት እንደምትሄድ ማሰብ አለበት። በዚህ አጋጣሚ የኦሮሞ
ኦሮሞ ምክክር መድረክ ምንለው በዚህ አጋጣሚ ኢትዮጵያ ውስጥ ብሔራዊ ርክና ብሔራዊ መመካከር መድረክ ተከፍቶ ሁሉንም ያካተተ ሁሉንም ተቃዋሚ ህብረተሰብና መንግስትንም ያካተተ ስብሰባና ብሔራዊ ርክ ያስፈልጋታል። ይሄ ብቻ ነው እቺን ሀገር ወደፊት ሊያስከድ የሚችለው። አለበለዚያ አሁንም እቺ ሀገር የጦርነት የለክሶና የብሶታው ድማ ነው የምትነው። እና ይሄ አጋጣሚ ያለፈውን ችግሮች እናስተካክልበት አጋጣሚ እንዲሆን ጥሪያችንን እናቀርባለን። በጠቅላይ ሚኒስትር መለስ ዜናዊ ህልፈት ከኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ከመኢአድ ከአረና ትግራይና ከኦሮሞ የምክክር መድረክ መሪዎች የተላለፉ መግለጫዎችን ነው ያደመጣችሁት።